ሰላም ጤና ይስጥልኝ። ስሜ ነው ታደሰ ነው የምባል የእንስሳት ሀብት ልማት ባለሙያ ነኝ። ዛሬ እንግዲህ በአበሸብ ቀበሌ የጭንጌት ጎጥ አርሶ አደሮች በራሳቸው ተወያይተው ተስማምተው የልቅ ግጦሽን ለማስቀረት የወል መሬት ከልለው ወደ ተግባር እየገቡ ስለሆነ የነሱን ተግባር የነሱን ተሞክሮ ልናስረዳቸው ስለሆነ ወደ እነሱ እንከታተል። እንዴት ናችሁ? ደህና ናችሁ አይደል? እንዴት ናችሁ? እሺ፣ ያው ዛሬ የመጣ ነው የመጣሁት ዛሬ እናንተ በዚህ በወል የግጦሽ መሬት ክለላና አያያዙ አጠቃቀሙ ላይ ጥሩ የሆነ ልምድ ስላላችሁ ለሌሎች አርሶ አደሮች እንዲጠቀሙበት እናንተም ደግሞ ተግባራዊ ያደረጋችሁት እንዴትሉች እንዲያውቁት ለማድረግ ነው ዛሬ የመጣ ነው። እና ይሄን ለማድረግ ፍቃደኞች ናችሁ እናንተ? እሺ፣ ልምዳችሁን ለማካፈል ፍቃደኛ ከሆናችሁ ይሄንን የወል የግጦሽ መሬት ለመከለል ምን አነሳሳችሁ? እሺ፣ አያሙስ እሺ፣ እዚህ ላይ አሁን እኔ እንግዲህ ይሄንን ተሞክሮና ልምድ እንዴት እንትን አላችሁት የሚለው እኛ መጀመሪያም ልምዱ አለን። ያው አንደኛ ያው ከዚህ ቀደም ልምዱ አለን በ 1998 አካባቢ ነው ከልክለን እንደዚሁ ከውቶችን ከልቅ ግጦሽ አድነን የወሰነ ልምዱ አለን። ይሄንን የመጀመሪያ ሁለተኛው ደግሞ ሳሩን በከልለን የምናገኘው እንትን ከውቶችና ያው ከብክነት ሳሩን ከብክነት ከልንትን ብለን ወደ ከውቶች ጥቅም እንዲውል ለከውቶች እንዳይረጋገጥ እንደዚሁም ደግሞ ከፍተኛ እንትን እርጋጭና በታቸው እየጣሉ ያቆሽሹት ለቀን ሳናበላ በደንብ አድርገን አጭደን እያበላን ያለን። ሌላው ሶስተኛው የመኖ ዘመናዊ የመኖ አጠቃቀማችን ለማሳደግ ነው። እሺ፣ አሁን አያሙስ እንዳለው ከዚህ በፊት የተለያየ ልምድ አላችኋል፣ ከልላችሁም ተጠቅማችኋል። ከዚያ በተጨማሪ ደግሞ የወል መሬት ከልላችሁ በመጠቀማችሁ እንስሶቻችሁ በቂ ምግብ ያገኛሉ በአሁኑ ጊዜ አይራቡ። ሶስተኛ ደግሞ ዘመናዊ የሆነ ያጠቃቀም ዘዴን ትጠቀማላችሁ። ያ ማለት አጭዳችሁ ትመግባላችሁ፣ መሬቷን ከልላችሁ የተወሰነች ትጠቀማላችሁ። ይህን በማድ እንደገና ደግሞ ከልላችሁ በመጠቀማችሁ ምንድነው ያገኛችሁት ጥቅም? ምንድነው አሁን የወል መሬቱን በመከለላችሁ ምንድነው ጥቅም ያገኛችሁት? አያሸብር አያባድማውና አያሞላ ተሰጣላችሁ። አሁን አሸብር ቀጥል። እሺ፣ አንደኛ የሳሩ ምርታማነት አድጎልን ይገኛል። ሁለተኛ ያው ደግዳጋዎችን ከብት እያዳነ ያው የወተትን ከብቶችንም እየተጠቀምን የእርሻ በሬዎችንም እያዳነ እንገኛለን። እሺ፣ ስሜ ባድማ ወርቁ ነው። አዎ፣ አሸብር እንዳለው አንደኛ የአፈር ክለትን ይቀንሳል፣ ሁለተኛ ከርሰ ምድርን ይጨምራል። ውሃ ከርሰ ምድርን ውሃን ይጨምራል። ሶስተኛ ይሁን እንደምታዩት ከብቶችን በደንብ የከሱር ከብቶችን እያደለብነ የስጋ ከብት በደንብ እስከ 3000 የነበረው ቀደም አሁን እስከ 8000 ድረስ እንሸጣለን። እና በጣም እኔ ጥሩ ጠቃሚ ነው። ምን እሱ እንዳሉት ማለት ነው። እኔ ሞላ መሸሻ እባላለሁ። እነሱ እንዳሉት ሁሉ የሳሩ ማደግ ተወያይተን ሳሩ እንዲያድግ ያደረግን ንጥረ ነገሩ የሚጨምረው የሳሩ ንጥረ ነገር የከብቶች ስለሚያገለግላቸው የዚህን ጠቀሜታ ስላወቅ ነው እየተጠቀምንበት ነው። ደግሞም የእርሻ በሬውን ክስ የከሳውን ዝም ብሎ ወድቆ ወትሮ ወድቆ ነበር የሚቀር። አሁን ግን እንደገና ወይፈል የሆነ እስከ 12 ብር ድረስ እየተሸጠ ተጠቅመንበታል። እዚሁ የሸጠም አለ። አሁን ተመካከላችን እንደገና ከብት የሌላቸው ሰዎች እንኳን በሳሩን በስነ ስርዓት ስለምናጭደው ተካፍለን ስለምናጭደው ስለማይረገጥ ሳሩን እየተካፈሉ እየሸጡ በግ እየገዙ ቤተሰቦቻቸውን እያለበሱ ሀብታም እየተካከሉ ናቸው ከብት የሌላቸው እንኳን። እና የዚህን ጠቀሜታ ስላወቅ ነው እኛም ከብዙ ዘመን ጀምረን እስከ ዛሬ ድረስ እንጠቀምበታለን። እሺ፣ ሁላችሁም በተለይ አያሞላ እንደገለጽከው፣ አያሸብር እንደገለጽከው፣ አያባድማውም እንደገለጽከው እንግዲህ በመከለላችሁ የተጠቀማችሁትን ጥቅም አስቀምጣችሁታል። በትክክል ያስቀምጣችሁት። ግን ከዚያ በተጨማሪ ይህንን ግጦሽ በመከለላችሁ የተነሳ አንደኛ የሳሩ መጠን ይጨምራል። በብዛት 3 የነበረው 5-10 ይሆናል። ስለዚህ የሳሩ መጠን እየጨመረ እየጨመረ ይሄድና በቂ እንስሳትን ብዙ እንስሳትን መመገብ ትችላላችሁ ማለት ነው። ሁለተኛ ወቅቱን ጠብቃችሁ ታጭዳላችሁ። አሁን
ይሄኛው የከብት ማቆሚያ ካልሆነ ከዚህ በፊት እንደዚህ ሳራ ይታይበት ነበር አይደል? አሁን ግን ዛሬ ላይ በናሲ ዛሬ ያጭዳችሁ መመገብ ትችላላችሁ። ይራቡ የነበሩት እንስሳት በቂ ሳር ያገኛሉ ማለት ነው። ሶስተኛ ነገር ደግሞ ዋናው ነገር ያፈር ክለትን ይቀንስልናል። በቃ የአፈሩ ተራቁቶ ደህይቶ የነበረውን በተለያየ ንጥረ ነገር ይሄንን በመከለላችን ምክንያት ከሳሩ በተጨማሪ ያፈሩ ክለት ይቀንሰልናል። አራተኛ ደግሞ እናንተ እንዳላችሁት የከርሰ ምድር ውስጥ ውሃም ይጨምራል። ውስጥ ያለው ውሃ ወደ ላይ ይመጣና አላይ ይፈሳል ማለት ነው ውሃው። ስለዚህ የዚያን ጊዜ የከርሰ ምድር ውሃን ጨመረልን። እንስሳትን ብንለቅበት ኑሮ ጊዜ ግን በሙሉ ውሃ የሚባል ነገር አይኖርም ነበር። ያለው ውሃ ወደ ውስጥ እየሰመጠ ነው የሚሄድ ነበር። አምስተኛ ዋናው ጥቅም ደግሞ እናንተ በስድ በልቅ ግጦሽ ትለቁት የነበረው እንስሳት አጭዳችሁ በራሳችሁ መመገብ ጀምራችኋል። ከዚህም የተነሳ የተለያየ እናንተ እንዳላችሁት አንዳንዱ ከብት አድሎ አስሮ አድልቦ 12000 15000 ብር ይሸጣል። ማድለብ የማይችል ሰው ደግሞ ሳሯን የራሱን ሳር እንትን ብሎ ይሸጥና ለከተማ ያችን ብሯን ለራሱ ለበግ መግዣ ለጥጃ መግዣ ያውላል። ስለዚህ በመከለላችሁ ብዙ ጥቅም አግኝታችኋል። እናንተ ካላችሁት በተጨማሪ ይሄንን ነው ማለት የሚፈልገው ነው። እሺ እንግዲህ እንደምታውቁት ከዚህ በፊት በአብዛኛው የወሌ ግጦሽ መሬትን ከልሉ እናንተ የተሻለ ልምድ ቢኖራችሁም ከዚህ በፊት ከልላችሁ ምን ብላችሁ ለእንስሶቻችሁ የመመገብ ልምድ ቢኖራችሁም በአብዛኛው ግን የወሌ ግጦሽ መሬት ከልሎ በቂ የሆነ ለእንስሳችሁ የመኖ የማቅረብ ልምዱ አነስተኛ ነው በአብዛኛው። ስለዚህ ይህንን ደግሞ አንደኛው ምክንያት እርስ በርስ ያለ መግባባት ነው። ለምሳሌ አንዱ እንከልላለን ይላል፣ አንዱ አንከልልም ይላል፣ አንዱ ሌላ ቦታ ይሆንልን ይላል፣ ይሄን ቦታውን ሳይመርጥ ሌላ ቦታ ይሆንልን ይላል። እናንተ ግን እርስ በርሳችሁ ተስማምታችሁ ከልላችሁታል። እንዴት ነው እርስ በርሳችሁ ልትስማሙ የቻላችሁ? ተስማምታችሁ ልትከልሉ የቻላችሁ እንዴት ነው? ቅድም ሀሳብ ያልሰጠ ሰው አሁን ሀሳብ መስጠት ይችላል። አሁን እሺ፣ እኔ ተተፈቀደልኝ አሁን እኛ ጥቅሙን ልናገኘው የቻልነ ወንድሞቼ ሲሉት እንደቆዩትና ይሄንን ለማድረግ ልንስማማ የቻልንበት ምክንያት በቀስቀስ ጣናቱንም መሬት የሌላቸው መሬት ያለው ከመሬቱ ከልሎ ሲያበላ ያሉ አሁን እነዚያ ተጠቃሚ ስላልሆኑ ይሄንን የወል መሬቱን ምን አለ ተከልለነ በቃ ጥቅሙና ጉዳቱን አየ ነው። እንግዲህ ብዙ ጊዜያችን ነው እኛ ተሞክሮ ያደረግነ ሶስት ላይ እናድርገውና ብለን ይሁን ሶስት ላይ በመክፈል ያለችንን የጎጣችንን የወል መሬት ያው አጠቃቀሙን ለረጅም ጊዜ ስለተጠቀምንበት እንደውም ተኛ ተመክሮ ይዞ ነው ሁሉም እኛ ቀበሌውም አነ በወረዳው መጀመሪያ ሞዴል ሆኖ ተወቀች። እቺ እኛ ጎጥናት የጭንጀት የምትባል ጎጥ አሁን እኛ እየተጠቀምን ያለን በመስማማት ህዝቦችን በጣም ትንሹን ትልቁን በማስማማት ያው ባለሀብት ራሱ ሽጥ የራሱን ከብቶች ያበላል። ድሆች ወጣቶች ደግሞ ያው ይሄንን ተራቸውን በመሸጥ ያው እንግዲህ ለሳንቲም በቅተው በግም እየገዙ ጥጃም እየገዙ አሉ። ደግሞ በዚያው ልክ ደግሞ አንዳንድ ባለጌዎችም ይኖራሉ በቃ እና ደግሞ የሚያጠፉም ሊኖሩ ይችላሉ። እና እነዚያን በመምከር በማስተዳደር ያው እኛ በቀደም ጊዜ በረጅም እድሜ ያለን ሰዎች ጣናትን በመምከር ይሄ በዚህ እያለ ጥበቃ እንዳይፈታ በመቀጫ በምን እያንገራገርን እስቲ አሁን እንኳን በመቀጫ የተበላላና ይሄን ያህል ተብሎ የተጠቋቆረ የለም። እና እኛ በጣም አጠቃቀሙ ይሄ ቆንጆ ስለሆነ እኛ ዛሬ ምንድነው እንግዲህ ይሄን የመሰለ ሳር ማየት ማለት ምን የምድር ገነት ማለት እኮ ነው። አሁን ይሄ እንዴ ቢያዩት ራሱ ያረካል። እሺ፣ አሁን ሁላችሁም በደንብ ነው የገለጻችሁት እንዴት እርስ በርሳችሁ ተስማምታችሁ ይሄን የወል የግጦሽ መሬት እንደከለላችሁት በደንብ ነው። በተለያየ አጥላውን ጥሩ አድርጎ ነው የገለጸው የሀብታሙ የድሃው እናንተም እንዴት እንደምትጠቀሙ ገልጻችሁታል። አሁን ደግሞ ይሄንን የወል የግጦሽ መሬት ወይም እናንተን የግጦሽ መሬታችሁን እንዴት ነው የምታስተዳድሩት? በምን መልኩ ነው የምታስተዳድሩት? ምን አይነት ህግ ደንብ አላችሁ? እሱን እስቲ ግለጹልን። እሺ፣ አሁን እስቲ ሀሳብ የምትሰጡ ቀጥሉ። እሺ፣ አያሙስ ይሄንን ሳር እንደዚህ ለማስከበር የደረስነ አንደኛ የጥቅሙን ጉዳይ ስላወቅነ፣ አንደኛ ከብት የማይበላው መኖ እንደ ሾህ ነገር እንደ አረሙ ነገር ሲሆን ያልወጣ 50 ብር መቀጫ ሰርተን ይሄ ሁላ የሚሰራ ደግሞ በምን ነው ብትሉኝ፣ በደንቡ መሰረት በአገር ባህል በእድር ዳኛ አማካኝነት ይሄን እያስጠበቅነ ሌሊት ያልቀራ አብሮ ያልፈተሸ 50 ብር፣ ቀን ያልጠበቀ 100 ብር አድርገን ህግና ደንቡን አወጠነ። በዚህ አማካኝነት የእድር አባሎች በቀን እየተናገሩ
ገሌ ዛሬ ላንተ ነው ገሌ ላንተ ዛሬ ነው ይያሉ የተናገሩ የነን ደረጃ ድርሰውታል። እሺ አሁን ደግሞ ይሄንን የወለግጦሽ መሬት እንዴት ነው አያያዛችሁ ምንድነው የሚመስል እንዴት ነው እርስ በርሳችሁ ተግባብታችሁ እንደከለላችሁት የተለያየ ህገ ደንብ እንዳላችሁ በዚህ ህገ ደንብ እንደምታስተዳድሩ ተረድተናል። አሁን ደግሞ እንዴት ነው የምትይዙት አያያዛችሁ ምንድነው የሚመስል የግጦሽ መሬታችሁን የከለላችሁትን የወለግጦሽ መሬት አያያዛችሁ እንክብካቤያችሁ ምንድነው የሚመስል? አሁን ቅድም አስተያየት ያልሰጠሰው አሁንም አስተያየት ሰጥናላችሁ። እሺ አሁን ደግሞ የህገ ደንቡን እንዴት እንደምታስተዳድሩት ህገ ደንባችሁ ምን እንደሚመስል በዚህ ህገ ደንብ መሰረት ተስማምታችሁ ተፈራርማችሁ የግጦሻችሁን እንደምታስተዳድሩ ገልጻችሁልናል። አሁን ደግሞ ይሄን የወል የግጦሽ መሬታችሁን ወይም የከለላችሁትን የግጦሽ መሬት እንዴት ነው የምትንከባከቡት? እዚህ ደረጃ ዳፍሎ እንዲደርስስ ምንድነው የተጠቀማችሁ? አጠቃላይ አያያዛችሁ ይሄንን ምንድነው የሚመስል? ሐሳብ ምንድነው የሚመስለው? እሺ ፍቃድ ስለተሰጠኝ እኔ አመሰግናለሁ። ስሜ አንዷለም ይግዛው ይባላለሁ። አንደኛ ይሄን የወል መሬትን እንከባከብበት ምንችል መጀመሪያ በልማት ወጠነ እንደሾ ያሉ ነገሮችን የሚጓፈጡ ብዙ የተለያዩ ነገሮች ስላሉ እነዛን እየጓፈጥን በልማት ለዛን አውጥተን ተጣን በኋላ የሚቀልዝበትን ዘዴ ይዘን ወላጥንተን ስንነሳ ወራ የሚባል ነገር መቱን በተራ እያቆመ እንደ ኮንፈስና አውራ በሙሉ ተጠቃሚ በሙሉ እንዳለ ያቆማል። ያንን ታቆምን በኋላ ጥበቃ ስነስርዓት እንይዛለን። ያ ወንድሞች እንደተናገሩት ያ ጥበቃ ስነስርዓት ልማቱን በሙሉ ያጠደቅነው ነው። በዛ በመቀጫ ይርለ እንደዚህ አድርገን ለዚህ ጥቅም እናደርሰው እንደዚህ አድርገን ተንከባከብን። እሺ አሁን በተጨማሪ ደግሞ ይሄንን ሳር እንክብካቤ ያው የምናደርግለት አንደኛ ያው ወንድሜ ብሎታል የተለያዩ እንትኖችን እንከላለን። ሁለተኛ ደግሞ በወቅቱ ሳሩ ሲደርስ ማለት አሁን በዚህ ሁኔታ ደርሶ አሁን ውሃ ያቆርፈዋቻሉ ይሄንን ሳር እንዳያበሰብሰው ቶሎ በወቅቱ አንስተን ሌላ ሳር እንዲተካ እናደርጋለን። ሌላው ደግሞ አሁን በዚህ ላይ እንክብካቤ የምናደርግበት ሌት ራሱ አሁን ሌሊት በሮንዶች እናደራጅና በሮንዶች ይጠበቃል። ይሄን ሳር እንደዚህ አድርገን እየተንከባከብን አሁን ከዚህ ደረጃ ደርሰናል። አሁን ግን ወደፊት ይሄንን ገፈን ደግሞ ለቀጣይ ሳር እናደርሳለን ብለን ነው። አሁን አያያዛችሁንም ተረድተናል። አጠቃላይ እርስ በርስ ያላችሁን እየተግባባችሁ እንደከለላችሁ ተግባብተናል። አሁን ደግሞ እንዴት ነው ልትከፋፈሉት ያሰባችሁ እናንተ? ጠብቃችኋል በህገ ደንባችሁ መሰረት የተለያየ እርስ በርሳችሁ እዚህ ደረጃ አድርሳችሁታል። በጣም የሚያምር ለብዙ እንስሳት ምግብ ሊሆን የሚችል መኖ ወይም ሳር ተንከባክባችሁ እዚህ አድርሳችሁታል። ስለዚህ እንዴት ነው ልትከፋፈሉት ያሰባችሁ? እስቲ አያሞስ ሀሳብ ስጠን። እሺ እዚህ ላይ አሁን ይሄንን የሳር ክፍፍል እንዳልኸው የምንከፋፈለው አንደኛ አሁን እንደዚህ አይነት ስብሰባ እንይዛለን ጉባኤውን ከያዝን በኋላ ሳሩን ከፍለው የሚሰጡን የከሌ ብለን እንመርጣለን። ቢያንስ ከሰባት ከስምንት ያላነሱ ሰዎች እንመርጥና እነዚያ ሰዎች እኩል በቃ የከሌ ወጣት ነው የከሌ አሮጌ ነው የከሌ ትንሽ ነው ትልቅ ነው ሳይሉ እኩል ይሰፍሩና ያችን በሜትር እየሰፈሩ እኩል ይሰጡናል። በዛን ሰዓት እኛ ያንን ስንረከብ ታድሶ አድርገን እንረከባለን። ይሄንን እንደዚህ አድርገን ተተረከብን በኋላ ግን ያው ቅድም በዘረዘርነው መልክ ከብቶቻችንን እያጨንን እንመገባለን። አሁን ከቅድም ጀምረን እየተወያየን እዚህ ደረጃ ደርሰናል። ሳራችሁንም አይተናል፣ የእናንተንም ልምድ አይተናል። በጣም ጥሩ ስራ ሰርታችኋል። ለእንስሶቻችሁን በቂ መኖ አዘጋጅታችኋል። ስለዚህ በመጨረሻ የምታስተላልፉት ለሌሎች አርሶ አደሮች የምታስተላልፉት የምትመክሯቸው ምክር ካለ ለአንድ ሰው እስቲ እድል ልስጥ። እሺ እኔ አሁን እንግዲህ እኔ የማቀርበው አስተያየት ምንድነው እኔ ለይሄንን የኛን ተሞክሮ እኛን ቅድም ገልጫለሁ በቀበሌያችን ቀርቶ በወረዳችን የመጀመሪያ ተሞክሮ ያደረግነች እኛ የአበሸብማባ ቀበሌ የእንጀት ጎጥ እድርተኞች በእድር ተወያይተን ይሄ ሳር ችግር ስለመጣ የሳር ችግር በየጊዜው አስቸጋሪ ሆነ። የሰው ቀለብስ ይገዛል፣ የከብት ቀለብ የሚገዛበት ቦታ እንኳን አማራጭ ጠፍቶ ነበር። አሁን እኛ ልናደርግ የቻልነው ምንድነው ተወያየንና ያው በእድር መሰረት እባካችሁን እችን እንከልልና እንዳለ ተሚረገጥ
በሶስት መልኩ እናርግና እንከፈለው አለና የጎጣችንን አማጋ ያው በተፈጠረ ታደለንም በታይ መስካል በማላያችሁትም እንጂ አሁን በዛ በፈለቀትም አለ የማንዳትም አለ ወይ ደግሞ ላይ መስክ ይባላል እዚ ሶስት ላይ ነው ያለን እና እኛ በእውነቱ ለአበሸው ቀበሌ ቀርቶ በወረዳውም ተመክሯችን የቆየ ነው እና ጥቅሙን ደግሞ ምንድን መሰላችሁ ዳን የሚሰማን ሰው ካለ በዚህ በቪዲዮ ማነ በምን የሚያይ ካለ የዚህ ጥቅም ብዙ ጊዜ ነው አንድኛ ለከውቶች ታጭዶ ለከውቶች ለከሱ ከውቶች ማፈሪያና ጥቅም ይውላል ሁለተኛው ጥቅም ደግሞ ጎርፎች አፈር እንዳይሸረሽሩ አፈር እንዳይሸረሽር መሬቱን በጣም ይጠብቅልናል አፈርን ራሱ እንግዲህ ለግድባችንም ራሱ ንጹህ ያድልናል እንኳን ለኛው ቀርቶ እና እኛ ይሄ ብዙ ነው ጥቅሙና አሁን እኔ ማሳስበው ነገር ምን ነው በወረዳችን ቀርቶ በክልላችን ላለ ሁሉ ይሄን እኛን ተመክሮ ይሄንን ይያየ በጥብቅ ይሄንና ነገር በጋተ ክረምት ልክ ግጦሽን አስቁመመ ለወደፊት ተብቶቻችን ይያሰረን ብንመግብ ንጹህ ወተት ንጹህ ስጋ ንጹህ እርሻ በሬ ማገኛለን ብየነው ነው የምገምተው እና አሁንም እኔ አደረን ማሳስብ ለህዝቡ ወደም ለዘመዶች ለወገኖች አዎ ለወገኖች ማሳስበው ይሄን ተመክሮ አደረ በጥብቅ ይዛችሁ በሁላችንም በሂደት እንድንሄድበትና እንድንጠቀምበት ይያል ነው ማሳስበው እሺ በአብዛኛው ሁሉ ነገር ሰርታችሁ እዚህ ደረጃ አደረሳችኋል ተመክሯችሁ በጣም ጥሩ ነው ለሌሎች ቀበሌዎች ለሌሎች ጎጦች የሚሆን ስራ ነው የሰራችሁ እናንተም አጠቃላይ እንተብካቢያችሁ አያያዛችሁ በጣም ጥሩ ነው በዚሁ ቀጥሉ እናመሰግናለን ደህና ሁኑ እንግዲህ ካርሶ አደሮች ውይይት ለመረዳት እንደቻላችሁት ዋናው የወልግጦሽን ለመከለልና ለማልማት ዋናው ነገር በአርሶ አደሮች መካከል ውይይት መደረግ ያስፈልጋል በዚህ ያንን ጎጥ ከልለው ለሚጠቀሙ አርሶ አደሮች መወያየት ያስፈልጋል እንግዲህ ውይይቱ በልማት ጉድል ሊሆን ይችላል በአርሶ አደሮች በራሳቸው ሊሆን ይችላል በልማት ጉድልም ማነው በድርም ሊሆን ይችላል ስለዚህ ዋናው መወያየትና ስምምነት መድረሳቸው ነው እርስ በርስ መግባባታቸው ነው ሌላው ከተግባቡ ከተወያዩ በኋላ ህገ ደንብ ማውጣት እንግዲህ ህገ ደንቡ እንደራሳቸው እንዳርሶ አደሮቹ ስምምነት 50 ብር ሊቀጣ ይችላል 100 ብር ሊቀጣ ይችላል ከሳርም ሊያወጡት ይችላል የተለያየ ህገ ደንብ አለ እንደራሳቸው ስምምነት ህገ ደንቡ ሊያጸድቁት ይችላል ግን እነዚህ ያደረጉት እንዳያያችሁት በ100 ብር ያልጠበቀ 100 ብር ነው የተስማሙ ስለዚህ ዋናው ህገ ደንብ ነው ሌላው አያያዝ ነው አያያዝ እንግዲህ የግጦሽ መሬትና አያያዝ የተለያየ አያያዝ ዘዴዎች አሉ እዚህ ነው የተጠቀሙት ኦራን የተጠቀሙ ከዚያ ውጪ ግን ፍግ መነስነስ ይቻላል ዩሪያ መጠቀም ይቻላል በሄክታር ልክ እንደሌለው አንድ ኩንታል ዩሪያ ለአንድ ሄክታር የግጦሽ መሬት መጠቀም ይቻላል እንግዲህ አያያዙን አጠቃቀሙን ለማስተካከል ማለት ነው ሌላው ክፍፍል ነው እንግዲህ ክፍፍል እዚህ የሚያደርጉት በአጭሩ መመገብ ነው በቃ ሳሯን ለትክክል ለሁሉም አርሶ አደር ለሁሉም አባዋራ እንዲደርስ አድርገው ይስማሙና ይከፋፈሉታል ተከፋፍለው ያጨዱ የሚመከረው ይሄ ነው ያጨዱ እየተሸከሙ በኋላም ድርቆሽን ማድረግ ይችላሉ ሌላም ሲስተም አለ እሱንም መጠቀም ይችላሉ ዋናው ነገር ክፍፍሉ ነው መጨረሻ ላይ እነዚህ አርሶ አደሮች ማድረግ ያለባቸው ማንኛውም አርሶ አደር ተስማምቶ የወል መሬቱን ከከለለ በኋላ ሁሉም ሰው የራሱን የግጦሽ መሬት መከለልና መልማት አለበት የሚል የራሴ መልእክት አለኝ ጨርሻለሁ አመሰግናለሁ